ሰላም ውድ ተከታታዮች ዛሬ ማሳያችሁ የቋንጣ ፍርፍር ይሆናል። የሚያስፈልገንም በጽሁፍ አስቀምጫለሁ። ሽንኩርት እናቁላላለን ባዶውን ለ2 ደቂቃ እናም ዘይት እንጨምርበታለን 3 ማንኪያ እናቁላላለን ሽንኩርቱ እስኪበስል ድረስ። በርበሬ እንጨምርበታለን በላው ላይ 2 ማንኪያ ከግማሽ እናቁላላዋለን። አንድ ላይ እናዋህዳለን። ለ5 ደቂቃ ያክል እናቁላላዋለን። አብረን ከሽንኩርቱ ጋራ እናበስለዋለን። በርበሬውን በላው ላይ ነጭ ሽንኩርት እንጨምራለን። የተፈጨ 1 ማንኪያ ለ2 አብረን እናሸዋለን። የተፈጨ ቲማቲም በላው ላይ እንከታለን። አብረን በማዋሃድ እናቁላላዋለን። ለ10 ደቂቃ ውሃ ጠብ እያረግን በላው ላይ እንጨምራለን። ቋንጣችንን አብረን እናዋህደዋለን። ብላክ ፔፐር፣ ጨው እና ቆንዶ በርበሬ ኮረሪማ አብረን እናቁላላለን። ውሃ ጠብ እናደርግበታለን እያቁላላን አንድ ላይ ቁሌታችን በማለቅ ላይ ነው ያለው። ውሃ ጠብ እናደርግበታለን አንድ ላይ ለ2 ደቂቃ እናቁላላለን። ቅቤ 2 ማንኪያ እንጨምርበታለን። ቁሌቴ አልቋል። ይሄን ይመስላል። እንጀራ ተዘጋጃለኝ። እንጀራውን ሰልክር እቆርጠውና እሳቱን አጠፋዋለሁ። የቆረጥኩትን እንጀራ በሰርክል አስቀምጠዋለሁ። ብዙም አይማሰልም፣ ትንሽዬ ነው። እዛው ያለ ገልበጥ ነው ማድረገው። ምድጃዬ ሙቅ ስለሆነ እሳቱን ዘግቼዋለሁ። ውዶቼ በጣም ያምራል። እናንተም ቤት ውስጥ ባላችሁ ነገር ሞክሩት። ይሄን ይመስላል። በጣም አመሰግናለሁ ስለተከታተላችሁኝ።